ሰላም ጤና ይስጥልን ውድ የአንቱ ታፋን ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የዶሮ ቤት ሽታ እና መፍትሄው በሚለው ርዕስ ዙሪያ ዛሬ እናወራለን። በጣም ወሳኝ ነገር ነው፣ ብዙዎቻችሁ የሚያሳስባችሁ ነገር ይሆናል ብዬ አስባለሁ። ስለዚህ በሰፊው መፍትሄው ምን ይሁን፣ ከየት ይመጣል፣ ምን ማድረግ አለብን የሚለውን የተወሰነ እኔ ከማውቀው ነገር ሼር ለማድረግ መጥቻለሁ ማለት ነው። ስለዚህ ተከታተሉኝ። ለዶሮ ቤት ሽታ መከሰቻ ዋነኛው ነገር ምንድን ነው? እርጥበት ነው። ዶሮ ቤታችን ውስጥ እርጥበት ካለ ሽታ ይከሰታል። ያ እርጥበት የሚፈጥረው ነገር ይኖራል፣ ትላትልም ሊፈጥር ይችላል። ከዚህ በፊት እንደተናገርኩት ደግሞ ቅንቅን ሊፈጥር ይችላል ማለት ነው። ስለዚህ ሽታ የሚፈጠረው በእርጥበት ምክንያት ነው። እርጥበቱ ከየት ይመጣል? አንደኛ የምንሰጣቸው ውሃ ሊሆን ይችላል። የምንሰጣቸው ውሃ በሚጠጡበት ጊዜ ልክ ሲጠጡ በዚህ ጋም እየወረደ መሬት ላይ ይፈሳል። ሊደፉት ይችላሉ፣ ያስቀመጥንላቸውን መጠጫ ሊደፉ ይችላሉ። እና በነዛ ምክንያቶች እርጥበት ይከሰታል። ስለዚህ ያ እርጥበት ደግሞ ሽታን ያመጣል አንደኛ። በተጨማሪ ደግሞ ኩሳቸው ራሱ እርጥበት ስላለው ያ እርጥበት ደግሞ እየተቀመጠ ሲሄድ ኩሱ ራሱ በጣም ሲጋገር ማለት ነው እርጥበት ይከሰታል። የዚህ እርጥበት መከሰት ደግሞ ዝንቦችን ወደ ዶሮችን ቤት ውስጥ እንዲመጡ ያደርጋቸዋል ማለት ነው፣ ይስባቸዋል ማለት። የእርጥበቱ መከሰት ሽታን ያመጣል። ሽታው ደግሞ ዝንቦች እዛ አካባቢ ላይ እንዲርመሰመሱ እና የተለያየ በሽታን ወደ ዶሮቹ ይዘው እንዲመጡ ያደርጋቸዋል አንደኛ። ሲቀጥል እርጥበቱ ደግሞ ሲኖር የዛ እርጥበት ሽታ ዶሮቹን ይሄ ልክ እኛ ቶንሲል እንደሚይዘን ወይ ጉንፋን እንደሚይዘን እነሱም ይዛቸዋልና ይሄ አፍንጫቸው ይታፈናል፣ ኩርኩር የማለት ነገር ይፈጠራል ማለት ነው። ስለዚህ እርጥበትን በጣም መጠንቀቅ ይኖርብናል፣ እርጥበቱ ደግሞ የሚያመጣውን ሽታ ማለት ነው። እና ስለዚህ መፍትሄው ምን ይሁን ነው አሁን። ይህን እርጥበት ለማስወገድ መፍትሄ ያስፈልገዋል። ይሄ መፍትሄ ወይም ይሄ ሽታ ለማስወገድ መፍትሄው ምን ይሁን የሚለውን ከዚህ ቀጥሎ እናያለን። ከዛ በፊት ግን ያው ሁለት አይነት የአረባብ ሂደት አለ። ከዚህ በፊትም የሰራሁት ቪዲዮ አለ እና በኬጅ ልናረጋቸው እንችላለን፣ ወይም ደግሞ እንደዚህ የጫሩ ቤት ውስጥ ተዘግቶባቸው የጭሮች ደግሞ እናደርጋቸዋለን። እና አሁን በኬጅ ጊዜ ሁለት አይነት ኬጆች አሉ። አንደኛው ኬጅ ጉዝጓዝ ተደርጎላቸው እዛ ውስጥ የሚቀመጡበት ነው። አንደኛው ደግሞ ከስር መሳቢያ ተደርጎላቸው ለኩሳቸውን እየተንጠባጠበ መረብ ላይ እየቆሙ ኩሳቸው እየተንጠባጠበ ያንን መሳቢያውን የምናስወግድበት ሂደት አለ። ስለዚህ በዚህ በመሳቢያው ሂደት ውስጥ ቀላል ነው። በየቀኑ የሚከመረውን ኩስ እያነሳን እየደፋን ከእንደገና እያጸዳንላቸው ምን መልሰው ከሆነ ሽታን ማስወገድ እንችላለን። ምንም አይነት ሽታ አይኖርም ማለት ነው። ነገር ግን በዚህ በጭሮሽ ወይም ደግሞ እየጫሩ ቤት ውስጥ እየበሉ ልክ እኔ እንደማደርገው ማለት ነው እና በዛ ሂደት ውስጥ በሚሆንበት ጊዜ ግን ጉዝጓዝ ያስፈልጋቸዋል። አሁን አንደኛው ምክንያት ቅድም በኩስ ምክንያት ያልኩት ምንም ጉዝጓዝ ከሌለና ባዶ ሲሚንቶ ላይ ወይም አፈር ላይ ከሆነ የሚጭሩት ነገር ካልሆነ እየተከመረ ይመጣል ማለት ነው ኩሳቸው። ስለዚህ የዚህ ኩስ እርጥበት ደግሞ ሽታን ያመጣል፣ ራሱ ኩሱ ደግሞ እየሸተተ ይሄዳል። ስለዚህ ያን ነገር ለማስወገድ ምን ማድረግ አለብን? ጉዝጓዝ ማድረግ አለብን። ጉዝጓዝ ስናደርግ ወደ ሶስት አይነት የጉዝጓዝ አይነቶች አሉ። የቡና ገለባ ሊሆን ይችላል፣ ማነው ጭድ ሊሆን ይችላል፣ ሰጋቱራ ሊሆን ይችላል። በእኔ ኬስ እኔ ሰጋቱራ ነው ብዙ ጊዜ የምጠቀመው። ስለዚህ ሰጋቱራ ስንጠቀም ምን ምን ማድረግ አለብን? ያው ብዙ ቦታ እንደዚህ የሕክምና ባለሙያዎችም ስጠይቅ የሰጋቱራው ቲክነስ ከመሬት ያለው ቲክነስ ማለት ነው ከሰባት ሳንቲ እስከ 12 ሳንቲ ከፍ ማለት አለበት። ስስ አድርገን ዝም ብለን በትነነው ከሆነ ሽታውን እንትን ማለት አይችልም ማለት ነው፣ ወይም ደግሞ የመርጠብ ነገሩ እየጨመረ ይመጣል። ስለዚህ ሚኒመሙ ሰባት ሳንቲ ወይም ደግሞ እስከ 12 ሳንቲ ከፍ ብናረገው 7 ሳንቲ እንደዚህ አካባቢ 12 ሳንቲ ደግሞ ከፍ ብናረገው የተሻለ የመገላበጥ እድል ይኖረዋል። ኩስ ላይ ጥለውበት ሲጭሩት የመገላበጥና እርጥበትን የማጥፋት ነገር ይኖረዋል ማለት ነው። ስለዚህ ይህንን እርጥበትና ይህንን ሽታ ለማስወገድ ምን ምን መጠቀም አለብን ወይም ደግሞ ምን ማድረግ አለብን የሚለውን ደግሞ እንመልከት። አንደኛው ከዚህ በፊትም እንደተናገርኩት ነው፣ እርጥበትን መቀነስ ወይም ደግሞ ማጥፋት። እርጥበት ካለ እዛ ቦታ ላይ ሽታ ይኖራል፣ በቃ ይሄ ግልጽ ነው። ስለዚህ አንደኛው ነገር ምንድን ነው? እርጥበትን መቀነስ ወይም ደግሞ ማጥፋት ከተቻለ ማለት ነው። እንዴት ነው ምንቀንሰው ሲባል፣ ለምሳሌ
ያው እንከታተላቸዋለን በቀን አራት አምስት ልንገባ እንችላለን። ስንከታተላቸው የሆነ ቦታ ላይ ረጥቦ ካየ ነው ያንን ቦታ ጠርገን አውጥቶ መጣል ማለት ነው። አንደኛው ዘዴ ምን እናደርጋለን? ያንን ቦታ እንጠርገውና እናውጣለን። ስለዚህ እርጥበት አይኖርም። በዛ ቦታ ላይ ከፈለግን ሌላ ሰጋቱ ላይ ተክተን እንዳያንስባቸው ያለው ነገር እንዳያንስባቸው ያንን መንገድ በማድረግ እርጥበትን ከዛ ቦታ ላይ በማስወገድ ከተቻለም ደግሞ ጭራሽ እንዳይኖር በማድረግ ሽታን መከላከል እንችላለን። ስለዚህ መጀመሪያ ሽታውን ለመከላከል እርጥበቱን ማጥፋት ይኖርብናል፣ አንደኛው ማለት ነው። ሁለተኛው ሽታን የምናጠፋበት ዘዴ ደግሞ ማለት ነው ሰጋቱራን በየጊዜው ማገላበጥ። ለምሳሌ እርጥበት ቅድም ሲኖረው ብያቸዋለሁ፣ ስር የሰደደ ካልሆነና ከላይ ዝም ብሎ የረጠበ ነገር ከሆነ ሰጋቱራው ላይ ከላይ ከሆነ ዝም ብለን እሱን እየቆነጠርን ባወጣን ቁጥር ልፋት ነው የሚሆንበት። ስለዚህ ምንድነው ማድረግ ያለብን? እንጨት ሊኖረን ይችላል ወይ አካፋ ሊኖረን ይችላል፣ ያን ነገር ማገላበጥ። ለምሳሌ ቄብ በሆኑ ሰዓት ቄብ ስንቀበላቸው ወይም ገዝተን ስናመጣ የተወሰነ እስከሚያድጉና እንቁላል የመጣል ሂደት ውስጥ ከሚሆን ድረስ ብዙም የመጫር ነገር አይኖራቸውም። ሲቀጥል ላባቸውም እየተነቀለ ይወድቃል። አዲስ ላባ ነው የሚተኩት። ሰውነታቸውም እያማረባቸው ይመጣል። አዲስ ነገር ነው የሚሆኑት እና ያ ላባቸው እዛ ውስጥ ተሰግስጎ ልክ እንትኑን በጣም የሚተሳሰረው ያ ሰጋቱራ ከላባው ጋር ተደባልቆ እርጥበቱ ይኖረዋል፣ ኩስ ይኖረዋል። በጣም ነው የሚጋገረው፣ እንዲህ በጣም ይያያዛል። ስለዚህ ያን ነገር ምንድነው ማድረግ ያለብን? በአካፋ ማገላበጥ ነው። ስናገላብጠው እነሱም ያ ነገር ደስ ይላቸዋል፣ ይጭሩታል፣ የመጫር እንትኑም ይለማመዳሉ፣ ይነቃቃሉ። ሽታውንም በዛው እናጠፋዋለን ማለት ነው። ስለዚህ በየጊዜው በቀን አንዴ ሊሆን ይችላል፣ በየሁለት ቀኑ ሊሆን ይችላል፣ ያን ነገር ስናገላብጠው ሽታውን ማስወገድ እንጃ። ምክንያቱም ከስር ያለው ጥሩ ሰጋቱራ አለ፣ ከላይ ኩስ ነው። ስንገለብጠው ከስር ያለው ማነው ኩሱ ይበተናል፣ ከስር ያለው ሰጋቱራ ይወጣል። እንደዛ እያደረግን በማገላበጥ ሽታን ማስወገድ እንችላለን ማለት ነው። ሶስተኛው ዘዴ ያው ሰጋቱራ ከረግም በኋላ እዛ ቦታ ላይ ሰጋቱራ ከረግም በኋላ ኩስ ሲጥሉበት ሲገላበጥ ጊዜውን ይጨርሳል። በቃ ከዚህ በኋላ የመቆጣጠር አቅም አይኖረውም ማለት አብዛኛው ኩስ ይሆናል ማለት ነው፣ ወይም ወደ ፍግነት ይቀየራል ማለት ነው። ስለዚህ ወደ ፍግነት የተቀየረውን ሰጋቱራ ምን ማድረግ አለብን? ማስወጣት አለብን ማለት ነው። ስለዚህ ያን ስናስወጣው ምንድን ከዛ በኋላ እሱ ነገር ያ ሰጋቱራ ዋጠ ባለበት ማለት ኃይለኛ ሽታ ነው የሚያመጣው፣ ምክንያቱም የኩሱ መጠን ጨምሯል። ስለዚህ ያ የተቀየረውን ሰጋቱራ ወይም ወደ ፍግነት የተቀየረውን ሰጋቱራ በማውጣት ጠርገን በማውጣት ሌላ አዲስ ሰጋቱራ በማድረግ ሽታ መቆጣጠር እንችላለን ማለት ነው። ሰጋቱራውን ስናወጣው የት እናደርገዋለን ለሚለው ጥያቄ ችግኝ የሚያፈሉ ወይም ደግሞ ይሄ ሳር ላይ በተለይ ይሄ የዶሮ ኩሱ ፍግነት የሚያገለግለው ልክ ለሳር ለማብቀል ማለት ሳር ይሄ ጋርደን ለሚሰሩ ሰዎች መሸጥ እንችላለን። ያለዛ ደግሞ አንስተን ወደ ቆሻሻ መጣያ ማድረግ እንችላለን ማለት ነው። ስለዚህ በዚህ መልኩ ሽታውን ማስወገድ እንችላለን ወደ አዲስ ሰጋቱራ በመቀየር ማለት ነው። አራተኛው ዘዴ ሁልጊዜ ባንጠቀምበትም ምን ይፈጠራል? አሮጌው ወይም ደግሞ የተወሰነ ጊዜ የተጠቀምንበት የተጋገረ ሰጋቱራ ሊኖር ይችላል ማለት ብዙ የእንጨትነት ባህሪው እያለ ግን እርስ በርሱ የተጋገረና እርጥበት ሳይኖረው ደርቋል። እዛ ያንን ሰጋቱራ ገና ይጠቅመናል። ስለሚጠቅመን ከምንጥለው ምን እናደርግበታለን? ማን አዲስ እንደረብበታለን ወይም ደግሞ አዲስ ሰጋቱራ ስንደረብበት ምን ያደርጋሉ እነሱ? በጣም የሚደሰቱት በዛ ሰዓት ይጭራሉ። ሲጭሩት ያ የተጋገረው ደርቆ የተጋገረው ምን ይሆናል? ማን ይፈረካከሳል። ሲፈረካከስ ይገለባበጣል። ለእነሱም አሪፍ መንቀሳቀሻ ባዝ ማድረግ ይሆናቸዋል። እኛም ደግሞ ምናልባት እንደ ፍግ ምንሸጠው ከሆነ ዝም ብለን ከምንጥለው እንዲያገለግለን ይጠቅመናል ማለት ነው። እና ስለዚህ ሽታውንም በዛው ማስወገድ እንችላለን። ተጋግሮ የነበረው ላይ ግን እርጥበት ከነካው ወይም ኩስ ካረፈበት ስለማይጭሩት ልክ እንደ መሬት ሆነ ማለት ነው። መሬት ከሆነ ደግሞ ስለማይጭሩት ያ ኩሳቸው እየተብላላ ሽታን እያመጣ ስለሚመጣ ላይ የተወሰነ ሰጋቱራ ለበስ ብናደርግበት ያንን ሰጋቱራ ሲጭሩ በፊት የተጋገረውም እንደዚሁ እየተጫረ ይሄዳል ማለት ነው። እና ስለዚህ እየተበተነ ይሄዳል። በዛ መልኩ በአራተኛው ዘዴ ደግሞ በዛ መልኩ ሁልጊዜ ባይሆንም ለምንድን ነው እስከ ስር ድረስ የሰደደና የተጋገረ ከሆነ ዝም ብለን ከላይ ብናደርግበት ጭረው አይጨርሱትም። ስለዚህ ያንኑ ከላይ ያለውን ብቻ የሚጭሩት እና ቲክነሱ እንዳጠረ አድርገን ነው የምናስበው ሰጋቱሮ እንደዛ ከሆነ ማለት ነው። ስለዚህ መልሶ ሽታ ሊያመጣብን ስለሚችል አይተነው ሁኔታውን በአራቱን መንገድ እንደ ሁኔታው እንዳለው ሁኔታ እያየን እንጠቀማለን ማለት ነው። ስለዚህ ቅድም እንዳልኩት የዶሮ ቤት ሽታ ልክኛ አሁን እንደምናስበው አረ በጣም ይሸታል አስቸጋሪ ነው እንደምንለው ብቻ ሳይሆን ዶሮቹም ላይ
ከፍተኛ ችግር አለው። እኛም ሲሸተን ችግር ይኖረዋል፣ አካባቢያችን ላይ ያለው ሰው ላይ ችግር ሊኖር ይችላል። ሸተተን እንደዚህ አይነት ተቃውሞችን ሊነሱ ስለሚችሉ እሱም ችግር አንድ እንዳለ ሆኖ፣ ሲቀጥል ደግሞ ዶሮቻችንም ደግሞ ከሸተታቸው ይታመማሉ ማለት ነው። ስለዚህ ያንን ህመምም እንዳይፈጠር የእኛን ሀሳብ ብቻ ሳይሆን ለእነሱም የሚጠቅማቸው ነገር ስለሆነ የዶሮ ቤት ሽታን ማስወገድ አለብን። በእነዚህ አራት መንገዶች እያስወገድን እየሰራን መቀየር መለወጥ እንችላለን ማለት ነው። ትርፋማ መሆን እንችላለን ማለት ነው። እና ስለዚህ እስከዚህ ሰዓት ስለተከታተላችሁኝ በጣም አመሰግናለሁ። በቀጣይ ሌሎች ቪዲዮዎችን ለመስራት እኔም ቃል ገባለሁ ማለት ነው። እና እናንተ ደግሞ ሰብስክራይብ ያደረጋችሁኝ ለሰዎችም ይበጃችኋል ካላችሁ፣ ይጠቅማችኋል ካላችሁ ለሰዎችም ሼር በማድረግ ቪዲዮዎች እንድትልኩልኝ ወይም ለሰዎች ሼር እንድታደርጉልኝ ይጠይቃለሁ። አመሰግናለሁ።